መገረሚያህን ካልነሳህ በቀር ይሄ ታሪክ ሲነገር መስፈን መዝለል መዘመር ካንተ ይጠበቅ ነበር። ልንገር የማይፈጠር ተፈጥሮ በሬ ወለደ ቢባል ኖሮ الف زمان ታወራው ነበር ከኖርክበት ርሜ በላይ በምድር ብቻም አይደለም ትደግመው ነበር በሰማይ ሰማይ እንኳን አይደለምና በሬ ወልዶ ይቅርና በሬ ቀንዳውጣ ይልክ ስንት ዘመን ሳደከምክ ማንን ነው አትበለኝ ደግሞ አንተን ነው የማናግረው ለራስህ ጥያቄ አቅርቤ ላንተ ነው መልስ የምሰጠው ላንተ ነው መልስ የምሰጠው የማወራል ጥልቅ ምስጢር ቢገለጥልህ በርቶ እንኳንስ ችላ ልትለው አታካብድ ልትለኝ ቀርቶ በአለም ድንቃድንቅ ላይ የጻፍከውን እንቶ ፈንቶ ቀዳደህ በጣልከው ነበር ዳላዩ ብለህ ደግሜ አልገባህም የምልህ ለዚህ ነው ፊትህ ቆሜ አልገባህም አምላከ ሰማይ ሰማይ የሰማይ የምድሩ ጌታ እንዲያው ባልደፋ ነገር ባንተ ፍቅር ቢረታ እነተኛ አፍቃሪነቱን የፍቅሩን ለመግለጥ ብሎ በሰው ማህፀን አደረ የሰናፍጭ ቅንጣት አክሎ ይህ ግዙፍ ነው ያልከው ህዋ በጣም ትልቅ ነው ያልከው ሰማይ ከፈጣሪ ጋር ሲታይ የሌለ የሚመስለው ከማነሱም በላይ መቁጠር ያቃተህን አላፍ ኳክብት ሲያሰማራቸው ሲነዳቸው እንደ ከብት ይህ ትልቁ ጌታ አንተኑ በማፍቀር ሊፈልግ ሲመጣ ሊያውም አንተ ዘፈር መስፈን መጮህ መደነስ ይንን ስትሰማ ነበር እረኞች ስላበሰሩት የውልደቱን ሰበር ዜና አልሰሙም በልንጂ እውነታውን ካድና ራስን አታታል ኢየሱስ በበረት ተወልዶ በመስቀል ላይ መሞቱን ከማንም ቀድመ ሰምታል ሰምታል ተቀርተ ቀርተ ነው እንጂ አልፋ አላፍ መላእክት ልደቱ ላይ ተገኝተዋል ማን ነበር እንኳን እሱ ይሄ ማን ነው ጨረቃ ላይ ስለወጣ ከመገረምም አልፈ ታሪክ አስነበብክ ጽፈ አቀባበል አደረክለት በታላቅ ጭብጨባ ልልታ ጨረቃን የሰራ ጌታ ከሰማይ ከሃው ክብሩ ሰው ሆኖ ቢመጣ በግሩ ተቀብለው ቦግ ማረግ ተወስደው ይሻል ነበር ይህንን እነት በመካድ ጆሮም ዳባ ከመልብስ ይሄኔ ነበር መጨፈር ይሄኔ ነበር መደነስ ተራ ነገር ጽፎ ከመቀበጣጠር ድንቃድንቅ መጻፍ ላይ ወስዶ አምላክ ሰው ሆነ ብሎ ይሄን ነበር ማስፈር ይሄን ነበር ማተም ካውነት ልብህን ዘርጋና ተቀበለኝ ኢየሱስ ይወዳል ከአምላክነት ከፍታ ወርዶ ሰው ሆኖ ተወልዶልሃል አሜን